በተለያዩ ቦታዎች እየተንቀሳቀሱ የወንብድና ና የስርቆት ወንጀሎችን ሲፈጽሙ ነበር የተባሉ ሁለት ግለሰቦች ተይዘው ክስ ተመሰረተባቸው ዋና ሳጅን ተጨማሪ አለው ተከሳሾቹ በተለያዩ ቦታዎች እየተንቀሳቀሱ የውንብድናና የስርቆት ወንጀሎችን ሲፈጽሙ እንደነበር የሚያመላክተው በኮልፍ ቀራኒው ክፍለ ከተማ ወረዳ 9 ልዩ ቦታው ቀበሌ 24 እየተባለ በሚጠራው አካባቢ እንደለመዱት ጭለማን ተገን አድርገው ከግለሰብ መኖሪያ ቤት አጥር ዘለው በመግባት ግቢ ውስጥ ቆመው ከነበሩ ተሽከርካሪዎች ላይ ሦስት ስፖኪዎችን ገንጥለው ይዘው ለማምለጥ ሲሞክሩ በፖሊስ አባላት እጅ ከፈንጅ መያዛቸው ነው በክፍለ ከተማው ፖሊስ መምሪያ የአጉስት አካባቢ ፖሊስ ጣቢያ ወንጀል ምርመራ ማስተባበሪያ ኃላፊ ምክትል ኢንስፔክተር ተጠባቂ በላቸው ስለ ጉዳዩ ተናግረዋል በአጥር ዘለው ገብተው በበር ነው እንግዲህ የወጡት። እንግዲህ በአጥር ከዘለው ከገቡ በኋላ በሩ ከውስጥ በኩል በቀላሉ ስለሚከፈት ሰዎችም ደግሞ ከውስጥ ስለማይቆልፉ በውስጥ በኩል በአጥር ዘለው ነው የገቡት ነገር ግን ሲወጡ የግቢውን በር በቀላሉ ከፍተው ነው የወጡት ሮጦ ለማምለት ጥረት አድርገዋል ነገር ግን አሯሮጦ በመያዝ ፈትሾ የተሽከርካሪዎቹን ስፖኪዮ ከተከሳሾቹ እጅ ላይ መያዝና ንብረቱን ማዳን እና ለህግ የማቅረብ ስራ ተሰርቷል ማለት ነው በግለሰቦቹ ላይ አስፈላጊውን ምርመራ በማጣራት አቃቢ ህግ ክስ እንደመሰረተባቸውና ተከሳሾቹ ከዚህ ቀደምም በሌላ ክፍለ ከተማ የወንብድናና የስርቆት ወንጀሎችን መፈጸማቸውን በምርመራ መረጋገጡን ምክትል ኢንስፔክተር አክሊሉ ገልጸዋል ተከሳሾቹ ላይ አሁን ምርመራችንን አጣርተን በፈጣን ችሎት አርቲዲ አቅርበን ክስ ተመስርቶ እየተከታተሉ ይገኛሉ ደጋጋሚ ወንጀል ፈጻሚዎች ናቸው ደጋጋሚነታቸውን የሚያስረዳውም ነገር ምንድን ነው እዚህ አካባቢ ላይ ወንጀሉን ከፈጸሙ በኋላ ተይዘው ተገቢው የወንጀል ምርመራ ስራ ተከናውኖ ለህግ አካል ቀርበዋል ይህ ከሆነም በኋላ ከሌሎች አካባቢዎች ለምሳሌ ከልደታ ክፍለ ከተማ ፖሊስ መምሪያ ጎማ ቁጠባ አካባቢ በከባድ በቅሚያ በወንብድና ወንጀል የሚፈለጉ ተጠርጣሪዎች መሆናቸውን ፖሊስ ጣቢያው ከዚህ አካባቢ ተጠርጣሪዎችን ለመውሰድ ጥያቄ አቅርቧል በሌላም እንዲሁ በሌላ አካባቢም የመኪና ቃስርቆት እየተዘዋወሩ የሚፈጽሙ መሆናቸውን ከራሳቸው ከተጠርጣሪዎቹ ከሚናገሩት መረዳት ይቻላል ስለዚህ እነዚህ ተጠርጣሪዎች በተደጋጋሚ በሌሊት በመንቀሳቀስ በከተማው በተለያዩ ክፍሎች ላይ እየተንቀሳቀሱ ሰዎች ሲተኙ አባጠር ዘለው በመግባት የተሽከርካሪ ስፖኪዮ የሚሰርቁ እንዲሁም ደግሞ የቅሚያና የወንብድና ወንጀሎችን የከባድ ምድና ኃይሌ የተቀላቀለበት ዘረፋ የሚፈጽሙ መሆናቸውን መረዳት ችለናል። ወንጀሉ የተፈጸመበት መኖሪያ ቤት በወቅቱ የጥበቃ ሰራተኛ እንደነበረውእና በተኙበት አጋጣሚ ተከሳሾቹ ወንጀሉ ሊፈጽሙ መቻላቸውን የጠቀሱት ምክትል ኢንስፔክተር አክሊሉ በጥበቃ ስራ ላይ የተሰማሩ ግለሰቦች በአግባቡ ኃላፊነታቸውን ሊወጡ እንደሚገባ አሳስበዋል